ሰላም ጤና ይስጥልኝ እንዴት ናችሁ እኔ ደህና ነኝ እግዚአብሔር ይመስገን ዛሬ ጀላችሁ የመጣሁት እንግዲህ ቅንጦት የተባለውን ምግብ ነው ማለት ነው እንደምትወዱት ተስፋ አደርጋለሁ ለቻናሌ አዲስ ከሆናችሁ ደግሞ ሰብስክራይብ በማድረግ ካጠገባ የደውሉ አምልክት ኦል የምትለውን ስትጫኑ በየጊዜው አዳዲስ ቪዲዮዎችን ስጭን ወደ እናንተ ይመጣሉ ለነባሮች ደግሞ እንኳን በሰላም መጣችሁ ስለምታበረታቱኝ እጅግ አድርጌ አመሰግናለሁ እስከ ቪዲዮ መጨረሻ አብራችሁን ቆዩ አመሰግናለሁ በመጀመሪያ እንግዲህ ስጋችንን እናዘጋጃለን እኔ ከቤት ያለኝን ስጋ ነው የምጠቀመው የክትፎ ስጋ ወይንም ደግሞ በቃ የጎረድ ጎረድ ስጋ ለማምጣት የትንቦታ ሊድ ማለት ነው ምክንያቱም ስጋችን በጣም ቆንጆ ለስላሳ እስከሆነ ድረስ በጣም ቆንጆ የሆነ ነጭ የሌለበትን መርጠን ማውጣት እንችላለን እኔ በዛ መልኩ ነው የተጠቀምኩኝ እናንተ የክትፎ ስጋ ካላችሁ ጥሩ ከሌላችሁም በዚህ መልኩ መስራት እንችላለን እና አሁን ከረእሱ ላይ እንደተመለከታችሁት እንግዲህ ቅንጦት የሚባለው ምግብ ነው የምንሰራው ቅንጦት እንግዲህ የሀበሻ ሬስቶራንት ነው የቀመስኩት ሬስቶራንቱን ስም ባላስታውስም ግን በጣም ቆንጆና የሚጣፍጥ ነበር ከነሱ ከተቀመስኩት በኋላ ቤቴ ባብዛኛው ሰራለው እና ለምን አላካፈላችሁም በዛው በሚል ነው ይጀላችሁ የመጣሁት እና አራት አይነት ነው ምንሰራው ማለት ነው እኔ ቅንጦት ለምን እንደተባለ ባላውቅም ግን ያው ቆንጆ ማለት አራቱም አይነት በጣም ልዩ የሆኑ አይነቶች ስለሆኑ ይመስለኛል ቅንጦት ያሉት ማለት ነው እና አሁን የክትፎን ስጋ እየከተፍኩ ነው ምክንያቱም እኔ እንደነገርኳችሁ በቤቴ ባለው ነገር ነው እየሰራሁኝ ያለሁት እዚህ ጋር እንግዲህ የተጠቀምኩት እኔ የፍየል ስጋ ነው ምክንያቱም እሱ ስላለኝ ከቤቴ ማለት ነው እንደዚህ አርጌ ነጭ ለይቼ የክትፎ ስጋ ከተፍኩኝ ከዛ ሁለተኛው ደግሞ ጎረድ ጎረድ ነው ሶስተኛው ጥብስ ነው አራተኛው ዱለት ነው እነሱን ነው ምንሰራው ማለት ነው አሁን እዚህ ጋር የአበሻ ሽንኩርት አለኝ የአበሻ ሽንኩርት ሲሆን እንግዲህ በጣም ቆንጆ ነው የሚሆንልን እሱን አንደኛውን ሽሪምሪ አድርገን እንከትፋለን ለጥብስ የሚሆነንን ሁለተኛ ደግሞ ለዱለታችን የሚሆነው እንደዚህ ድቅቅ አድርገን እንከትፋለን ሽንኩርታችንን በዚህ መልኩ ከከተፍን በኋላ በተመሳሳይ መልኩ ነጭ ሽንኩርታችንን እንከትፋለን ለጥብስ ሽሪምሪ እናደርጋለን ለዱለቱ ደግሞ ድቅቅ አድርገን እንከትፋለን አራችንንም በዚህ መልኩ ድቅቅ አድርገን ለዱላታችንን ከትፋለን ለንትሩ ደግሞ ትንሽ ከፍ ከፍ አድርገን ለጥብሳችን እሱን እናዘጋጃለን እንደዚህ ካዘጋጀን በኋላ ስጋ መጥበሻ ካለን ጥሩ ስጋ መጥበሻ ያስፈልገናል ለደረቅ ጥብሳችን መጀመሪያ ምንሰራው ደረቅ ጥብሳችንን ነው እሱ ለመስራት ደግሞ መጥበሻችንን መጀመሪያ በደንብ ማጋል አለብን ውሃ እንዳይፈጥርብን ከዛ በኋላ ስጋችንን እንጨምራለን እንደዚህ ቶልቶሎ እናማስልና ቆንጆ አድርገን ጥብስ እናደርጋለን ከዚህ ጋር እንግዲህ በሁለት አይነት መንገድ ነው የሚሰራው ደረቅ ጥብስ አንደኛው በዘይት ብቻ መጥበስ ትችላላችሁ ማለት ነው ይሄን ግን እኔ በዚህ መልኩ ነው የምጠቀመው ምክንያቱም ብዙ ዘይት ላለመጠቀም አሁን እንደምታዩት ውሃ ትንሽ ወጥቷል ግን ደግሞ እንዲመጣ አድርጓለሁ አሁን መጥቷል ከዛ ትንሽ ዘይት ጨምራለሁ ከፈለጋችሁ እንግዲህ በዘይት መጥበስ ካልፈለጋችሁ በቅቤም እዚህ ጋር መጨመር ትችላላችሁ ከዛ ትንሽ ከለሩን እስከሚቀይር በዛ ላይ ደግሞ ትንሽ ጠምዘዝ እስከሚል ድረስ ጠብሰዋለሁ እሱን እስከሚጠብስ ደግሞ መጀመሪያ ላይ አላሳየዋችሁም ቲማቲም ያስፈልገናል ቲማቲሙን ደግሞ ከተፍ ከተፍ እናደርጋለን ጎረድ ጎረድ አድርገን አሁን ደረቅ ጥብሳችንን እንደዚህ ከለሩን ቀየረ ካረገልን በኋላ
ቲማቲማችንን ጨምራለን። ቲማቲማችን ብዙ ሙተት ድስከሚል እንደ ጥብሳና ቆየው ግን ደግሞ በጣምም እንደዚህ እንደ ጥሬ ሳይሆን ትንሽ ለመብሰል ሲቃረብ ያኔ የቲማቲሙንም ጣም እናገኛለን። አሁን ቀይ ሽንኩርታችንን ጨምራለን። እኔ እንግዲህ ትንሽ ቃናው እንዲወጣ ብዬ ትንሽ እሳት ለብ ለብ አድርጌዋለሁ። ምክንያቱም እንደዚህ ሲሆን በጣም ቆንጆ ስለሆነልኝ ነው። ትንሽ እንደዚህ ለብ ለብ ካረግነው በኋላ ደግሞ ነጭ ሽንኩርታችንን ቆንዶ በርበሬ ጨው አድርገን እንጨምራለን። እዚህ ጋር አሳያችሁም በጣም ይቀርታ ይቀረጽኩት መስሎኝ። ከዛ ቃሪያችንን እንጨምራለን። ቃሪያችን ደግሞ ትንሽዬ ያው ትንሽ ነው ብዙ ማላቆየሁትም ጣሙን እንዲያገኝ ከጥብሶ ጋር ማለት ነው። እሱን አረኩኝ። ከዛ ስጋ መጥበሻ ጨመርኩኝና ቅቤ የምፈልገውን መጠን ብዙ ማላበዛሁም እሱን ጨመርኩኝ። አሁን ቀጣይ ስራችንን ጨዋችንን ቀምሰን ማውጣት ነው የሚሆነው። ጨውና ቆንዶ በርበሬ እንዳትረሱ። አሁን ቀጣይ ደግሞ የምንሰራው ክትፏችንን ነው። ክትፏችን ለመስራት እዚህ ጋር ቅቤ አለኝ። ቅቤውን ካቀለጥኩኝ በኋላ ኮረሪማ ከዛ ሚጥሚጣ እና ጨው ጨመርኩኝ እንደምትፈልጉት እንደ ቤታችሁ። ከዛ ስቶቤን ኦሬዲ አጥፍቻለሁ ምክንያቱም እንዲጠብስብኝ ስላልፈለግኩኝ ማለት ነው። አሁን ካጠፋሁኝ በኋላ በሙቀቱ ብቻ እንደዚህ አድርጌ በደንብ አድርጌ አዋህደዋለሁ። ክትፏችንን ቆንጆ ሆኗል እና በዚህ መልኩ ክትፏችንን ከሰራን ደግሞ ቀጣይ የምንሰራው ዱለታችንን ነው። ከዚህ በፊት እንግዲህ አሳይቻችኋለሁ ይህን ዱለት። ካላያችሁት ኮመንት መጀመሪያው ላይ አስቀምጥላችኋለሁ። እስከ 2 ሳምንት መመገብ እንችላለን ብያችሁ ነበረ እና ያንን ያስቀመጥኩትን ነው ዱለቱን የተጠቀምኩት። እኔ ጨጓራ ይሄ የለውም ዱለቱ፣ ጨጓራ ያለውም ዱለት ከፈለጋችሁ ሁለቱንም የዱለት አሰራር ኮመንት መጀመሪያው ላይ አስቀምጥላችኋለሁ። ከዛ እንደዚህ ካፍታታሁት በኋላ ልክ ቅቤው ከቀለጠልን በኋላ ነጭ ሽንኩርት፣ ቀይ ሽንኩርትና ቃሪያችንን ጨምረን ወዲያውኑ እናወጣዋለን። ምክንያቱም ስቀምን የመጀመሪያ እንደነገርኳችሁ ሁሉም ነገር እዛ ላይ ስላለ ታቁታላችሁ ማለት ነው እና ሁሉም ሚጥሚጣም ኮረሪማም ጨውም ስለተጨመረበት ማለት ነው። ከመጀመሪያው እንደዛ አድርጌ ነው ቀምሜ 2 ሳምንት ያስቀመጥኩት። አሁን የምንሰራው ቀጣይ ደግሞ ጎረድ ጎረዳችንን ነው። ጎረድ ጎረዳችን ለመስራት ደግሞ እኔ የተጠቀምኩት በርበሬ ነው። በርበሬ ጨመርኩኝ፣ ቅቤ፣ ሚጥሚጣ፣ ኮረሪማ እና ትንሽ ጨው አደረግኩኝ። በቃ ልክ እንደ ክትፎ ማለት ነው። እንደዚህ ነካ ነካ አድርገን እናወጣዋለን። አሁን እንግዲህ አራት አይነታችን ቅንጦት ማለት እንግዲህ ይሄ ነው። የሬስቶራንቱን ስም ባውቀው ደስ ይለኝ ነበር ብነግራችሁ፣ ግን ደግሞ አላስታወስኩም። ረጅም ጊዜ ነው ከሄድኩኝ ማለት ነው። በዚህ መልኩ አዘጋጀን። ከዛ በኋላ እዚህ ጋር ሰናፍጭ አለኝ። የሰናፍጩን አሰራር ቀጣ ያሳያችኋለሁ። ከዚህ ጋር አዋዜ አለኝ። አዋዜ ግን አሳይቻችኋለሁ። አዋዜውንም አሰራሩን ኮመንት መጀመሪያ ላይ ያስቀምጥላችኋለሁ። ከዛ ሚጥሚጣችን አድርገን በቃ መመገብ ነው ማለት ነው። ቆንጆ ምሳ ወይም እራት የሚሆን ልዩ የሆነ በዚህ መልኩ ሰርተን መመገብ እንችላለን። በጣም ቀላል ነው። ስጋውን ከከተፍ ነው ምንም ደቂቃ አይፈጅም። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ቪዲዮን ከወደዳችሁት ላይክ አትርሱ። በሚቀጥለው ቪዲዮ እስከምንገናኝ ቸር ያገናኘን። ቻው ቻው።